መዝሙር ዳዊት ምዕራፍ 127 ከቁጥር 1 ጀምሮ ያለው ቃል አነብና እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል እሺ ለቀጠል እሺ ነህምያ ራ ታውጣልኝ ስራውንም ሰራን ከማለዳም ወገግታም ጀምሮ ከዋክብትም እስኪወጡ ድረስ እኩሎቹ ጦር ይዘው ነበር ደግሞም በዚያ ጊዜ ህዝቡን ሁላችሁን ከብላቴኖቹ ጋርም በኢየሩሳሌም ውስጥ እደሩ በሌሊትም ጠባቆች ሁኑልን በቀንም ስሩ አሏቸው እኔና ወንድሞቼ ብላቴናዎችም በኋላዬ የነበሩ ጠባቆች ልብሳችንን አናወልቅም ነበር አዳር ሙሉ ሌሊቱን በሙሉ አመሰግናለሁ ኢላይ በኩል ያለው ቃሉ ምንድን ነው ያለው እግዚአብሔር ቤትን ካልሰራ ሰራተኛው በከንቱ ቤት የሚሰራው ማን ነው ቤት የሚሰራው ማን ነው ቤት የሚሰራው ማን ነው ሐዋርያ ጳውሎስ ያገለገለበት አገልግሎቱና የጻፈው መጽሐፎች የገጠመው መከራና ችግሩ በደንብ ጠጋቢ የሳየው ይገረማል ብዙዎች ተነስተዋልና አይዛብ ተነስተዋል ወንድሞች ተነስተዋል ብዙ ነውና ሰውየው ሳይፈራ ተስፋ ሳይቆርጥ ጠጋብላችሁ ካያችሁ ሐዋርያ ጳውሎስ ሶን አይመስልም ለመሆኑ ይሄ ሰው ብቻ ነው እስከምትሉ ድረስ ነው አደረደቁ አንድ ቀን ሳይጨነቅ ለራሱ ሳይአለቅስ በመጨረሻው ጊዜ ለሞት አፋፍ ላይ ቆሞ ደስ ይያለው ያለው እንዲ ነው ሩጫዬን ልቡን በታዩ ተናንዶ አይደለም ተስፋ ቆርጦ አይደለም ደስ ይያለው ሩጫዬን ገና ደማስቆ ያለ ሰሞትም በዛ በሁሉም ውስጥ እግዚአብሔር ያድርጋል ሰለሞን ያለው እንዲ ነው ማስተዋል ጥበብ ዕውቀት ስለኛለው ማስተዋል ጥበብ ዕውቀት ወደ ሙሴ ብንሄድም እንደዛ ነው ለሙሴ ጌታ የሰጠው ልብ ከ3 ሚሊዮን በላይ ህዝብ የሚችልበት ልብ ሰጠው ልቡን ካያቸው በትንሹ 3 ሚሊዮን ከዛ በላይ ለዛ ለሁሉ ሰው ከነድካማቸው ከነብርታታቸው ቁጥሩም ተናዳጁን ተሳዳቢውን ካጁን ጭምር የሙሴ ልቡን ካያችሁ ትገረማላችሁ ህዝቡ አመጸኛ ነው አይቶ ቀብሶ ወጥቶ ወደ ላይ የሚክድ ህዝብ ነው መጣው ብሎ እሱ ታቦር መጣው ብሎ ወደ መጸለያ ቦታ ሄዶ ሲመጣ ሌላ አምላክ የእግዚአብሔር እጅ በአይኔ አይቶ ጧት አይቶ ማታ የሚክድ ሰኞ አይቶ ማታ በዛ በሁሉ ውስጥ ሙሴን ብታዩ ህዝብ ቢቆጣ ጌታ ቢቆጣ ራሱ ሙሴ ጉዳይ ይገረማል ህዝቡ ብቻ ነው ያመጸው ጌታ ተናዶ እንዲህ አለ ሙሴ ታያለህ ግን አለ የመጨረሻ ኑዛዜ አንዴ ማይክ ልስጥና አን ወተ ትሞታለና ከመሞቲ በፊት ምትለው ጉዳይ ካለ ለህዝቡ አለው እሺ ወዲው ተነሳና ያለው እንዲ ነው እንደ እግዚአብሔር ያለ ማንም የለም ለህዝቡ ነው የሚያወራው እንደ እግዚአብሔር ያለ ማንም ህዝቡ የሚያቆም ሙሴ ነው በሙሴ ነው ጌታ የሚያቆት የሙሴ ፊት አይቶ ነው ያሉት ቁርሳቸው ሙሴ ነው ምሳቸው ሙሴ ነው እራታቸው ሙሴ ነው ጠላት ቢነሳ ሙሴ ነው እርሃብ ከመጣ ሙሴ ነው ህዝቡ ሁሉ የሚያቀው ሙሴ ነው ህዝቡን ከራሱ አውጥቶ ወደ ጌታ ሲያዞር ያለው እንዲህ ነው እንደ እግዚአብሔር ያለ ማንም እኔ ሟች ነኝ አለ እኔ ደክማለሁ አለ ከዛሬ ጀምሮ ልባችሁ
እኔ ቢሞት እንኳን ማይሞት ጌታ አለ። እስከኝ ከፈግና እንደ እግዚአብሔር ያለ ማንም የለም። ድገሙና እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ልቡ ራዩ ሲፋቱ መቻሉ ብርታቱ ጽጌሽ ናሽ ምትኩና ጽጌል አይቆይ ሲንዳይ ናዚጋ አብ ወል መንፈስ ቅዱስኮ በራሱ ካመነ በየገ እንዲያየ ነው አንዳንዱን እንዲያረገ ነው አለህልኝ እንዴ አለ አለ ያኔ ነው በውሃው ውስጥ ባለፍክ ግዜ ያሰጥመ በእሳት ውስጥ ባለፍክ ግዜ ያቃጥል አንዳንዱ ጌታ በውሃው ውስጥ በእሳት ውስጥ ያሳልፋል ግን ቼክ ያረገ ነው አሁን ለአንዳንዱ ጌታ ህዝቡን አሳልፎ ለሰጥ ግዜ ደርሷል አሜን ህዝቡን yes ከተማውን አሜን ምድሪቱን አሜን መንግስቱን አሜን በፊታችሁ ያቆመ ጌታ ነው ማለት ነው የሰማችሁ ነው አው አለማምዷል አሜን አስተምሮሃል አሜን ላንተ ባይመች እንኳን አንዳንድ ሰዎች የሆነ ኮሌጅ የሆነ ዩኒቨርሲቲ ገብታችኋል እያሰለጠነ ነው እያስተማረ ነው አንዳንድ ሰው ትላንትናኮ ተባረኩልኝ ጌታ ያክብራችሁ አንዳንድ ሰው ድሮኮ ንዴቱ ባፍንጫ ነው ከተናንታ ጁጋር አገር ሰላም ከሆነ ብቻ ነው ጻጋው ቢሳደብ ይቀድማል ታንያ አዮ ይላል እጁ ይቅርቡ ምላሱ ከባድና በፊት አሁን አንዳንዱ ቁጣት ተዋል አይናደደ የሰው ባህሪ ማውቋል ሲያስከፋ አይከፋው ጉዞን አይቀይርም መንገዱን አይቀይርም ተስፋ ይቆርጥ መሄድ ጀምሯል እያስተማረ ነው አንተ ሪፕሬዘንቲቲቭ ነህ ከዛሬ በኋላ እሱን ትወክላለህ አሜን አሁን ታለ ከዚህ በኋላ በየመድረክ በየከተማ በየቸርች ጌታ ሰው የለም አይልም yes ሰው አጣው አይልም አሜን ለወጣቶች ሰው አጣው አይልም አሜን ለአባቶች ሰው አጣው አይልም አሜን ለአይዛቦች ሰው አጣው አይልም አሜን ማንንም ከት ላገኝ አይልም አሜን እንዲህ ይሆና ሰሞኑ ትነሳላችሁ አሜን ግዚያቱ ደርሷል ደርሷል ዘመናቱ ደርሷል ደርሷል ሰዓታቱ ደርሷል ደርሷል ቁጭ በሉልኝ ትዝላችሁ ዳዊትን ጌታኮ አንድ ሰው ተቆጥ አንድ ሰው ያ ባለገ ሰውዬ ሰካራም ሰውዬ አንድ ናባል በለሶዬ ናባል ዳዊትን ብዙ አልሰደበም አንተ ሽፍታ አለው ምንጭ ማይታወቀው አለው ዳዊት ወዲያው እንዲያል እኔ ዳዊት እናንተ 400 ወታደሮች ተዘጋጁ እይ ባለጌ ሶዬ እኔ እሱን አጠፋለሁ እኔ ዳዊት ማን እንደሆንኩ እሱን ብቻ አይደለም ከተማ ላይ ያለው ወንድ ሁሉ ካላጠፋው እኔ ወንድ አይደለም በል ተነስዋለ ማሳሪያ ይዞ ወታደር ይዞ ኢሳት ጎርሶ ኢሳት ሊሶስ መጣ ጌታ አምባ አንድ ሴት ያተፈሶ ያለው እንዲ ነው ቆይ ዳዊት ተረጋጋ ነብይ ተናለ ንጉስ ተናለ ዘማሪ የተባልኩ አንተ ራስህ አንድ ባለገ ሰከራም ሰው የተቆጥቶ በሱ ምክንያት ከተማ ላይ ያለው ወንድ ሊጣፋት እንደሳለ እግዚአብሔር ካንተ ያርቀው አለች አሜን ያለች እንደው እግዚአብሔር ካንተ ያርቀው አንተ አንድ ሰው ተነስቶ አንድ ተቆጥቶ እንዴት ሆናለ ከላይ ያየን አታቅም እኔ እኮ በረሃ ላይ እኔ እኮ ምድረ ባታ ላይ እኔ እኮ ጫካ ላይ ዝም ብለህ ባክ ዛሬ ጫካ እንጂ ነገ ቤተ መንግስት ያንተ ነው አሜን አንድ ሰው ተነስቶ እንዴት ሆናለ ዳዊት ነገር ያለው አልፌ እንዳትይት ሴት ነሽ ብለ እንዲ ብለ ብትይት ማሰረ በእጅ ያለ ለትገርት ይችላል ነገ ንጉስ ይቶን ይቆጫል እሻው አጥር ባለ አማኛ ንገሪ ምን ነው የምትይ አላት ሊንገራ ሂድና በጎችን ጠብቅ እየሰደበኝ አዎ ክርስቲና እንዲ ነው አለችው
እየሰደቡ መልካም መስራት እየጠሉ መልካም ማድረግ አበባ ለሰጡም አበባ ቀላን ነው የሳሙም መሳም ቀላን ነው የምጠላህን ወደዛ ቦታ ካልደረስክ ገና ነህ ጠላትን ካልወደክ ገና ነህ ዳንኤል ንጉሱ ዳንኤል ሁሉ ጊዜ የምታመልከው አምላክ ከአንበሶች አፍ ሊያድን ይችላልን? ይችላልን። የዳንኤል መልስ ነው የምሰማው። ንጉስ ሆይ ሺ አመን ንገስ። ወደ አንበሳ ጉርጓድ ያስጣለው ንጉሱ ነው? ለአንበሳ አሳልፎ የሰጠው ንጉሱ እያወቀ ንጉስ ሆይ ሺ አመን ንገስ። ወደዚህ ከደረሳችሁ ጥሩ ነው ንጉስ ሆይ ሺ አመን ንገስ ጠላትን ወደ አንበሳ ጉርጓድ የከተተው አቅም አለ አንቀጽ መቀየር ይችላል በቃ ይቻል ማለት ይችላል ለአንቀጹ ለወንበሩ ለአፉ ፈርቶ ይወዳሉ ያለ ወደ አንበሳ ጉርጓድ ያስገባው እያወቀ ንጉስ ሆይ ሺ አመት ንገስ ይገርም ነው አሁን የልብ ጉዳይ ነው አሁን ለብዙዎቻችሁ ራዕይ ወደ እጃችሁ ደርሷል አሜን ዛሬ ማታ እንድልበላችሁ ነካ አርግና ናቃብል በልኝ አሁን ናቃብል እስቲ አሜን አሜን ከዚህ ጉባኤ እንዲህ ይሆናል ባለ ራዕዮች አቤት አላማ ያላችሁ አቤት ማይክ የሚዝ ብቻ አይደለም ይስ ለምን ገበሬ አትሆንም አሜን ለምን ነጋዴ አትሆንም አሜን ለምን ሐኪም አትሆንም አሜን በስራ ሁሉ ፍሬያማ ልትሆን አሜን አሁን ጊዜ ደርሷል ደርሷል አሁን ዘመን ደርሷል ደርሷል አሁን ሰዓት ደርሷል ደርሷል ተባረኩልኝ ሶ ባልራይስ ባልሚያስበው ነቢዩን ብቻ ነው ፓስተሩን ብቻ ነው ዘማሪውን ብቻ ነው ማይክ ብቻ ነው ፓውሱ ከፊልዶች አንዱ ነው ሁሉ ነቢ መሆን የለብንም ሁሉ ፓስተር አይሆንም ሁሉ ዘማሪ አይሆንም ሁሉ ሐዋሪ አይሆንም ለእያንዳንዳችን ጸጋ ሰጥቷል አሜን በዛ ጸጋ ዛሬ ተነሳላችሁ አሜን ጸጋጅ ቦታ ታገኛላችሁ አሜን እስቲ አንዴ ቦታ አገኛለሁ ቦታ አገኛለሁ እዚህ እንት ነው መልእክታዊ ድምጽ ነገር ጌታ ያለ ነገር እቺን ተናገር መጸለይ ፈልጋለሁ ከዛሬ ማታ ጀምሮ ለብዙዎቻችሁ የሆነ ሸክም ይመጣል አሜን ጸልዬ ስለምሸኝ ለመጀመሪያ ጊዜ ከዛሬ ጀምሮ በሚቆጠር በሰባት ቀን ውስጥ ለየት ያለ ራእይ ታያላችሁ አሜን ነቢ እንትና ሐዋርያ እንትና አይደለም ጌስታውስም አይደለም ላንተ ለራስህ በማያሻማ ሁኔታ ሰሞኑን መልአክ ይላካል አሜን ያንተ ራእይ ያዘ አሜን ቦታን የሚያሳይ አሜን ከተማን የሚያሳይ አሜን ዲስትሪን የሚያሳይ አሜን አገልግሎትን የሚያሳይ አሜን የት እንደምትሄድ አሜን ከማጋ እንደምታገለግል ስራ ምን እንደሆነ አሜን ቦታ ምን እንደሆነ አሜን በኢየሱስም ባዶ ቦታ አትንከራተቱ አሜን ኢየሱስ ሬላ ፓራዲያ ሽካባሃራዲያስ የምስራች አሜን ከዛሬ ማታ ጀምሮ ተናግረህ ትሰማለህ እሰማለሁ ሮጤ ታሸንፋለህ አሸንፋለሁ የዘራኸው ይበቅልሃል ይበቅልሃል የቆፈርከው ይመነጫል ይመነጫል እግዚአብሔር ካንተ ጋር ይሆናል ይሆናል በማንም የማይዘጋ በር ከፍቼልሃለሁ አሜን ኢየሱስ በማንም የማይዘጋ በር አሜን የማይዘጋ በር አሜን ማንም አይችልም አሜን ሟርተኛ አይችልም አይችልም ደጋሚ አይችልም አይችልም አፍ ያለው አይችልም አይችልም ሰይጣን ያለው አይችልም አይችልም የምከፍት አሜን የምዘጋ አይደለም ኢየሱስ የምዘጋ ጀለለው የምከፍት አይደለም ጀላ ፓራዲያስ ሆኖ ተቀመጠው አሜን በዚህ ወር ነገርን አዲስ ያደርጋል አሜን ወጭ ወልል ጀላ ፓራዲያስ ሻካባ ዚል ፕራሃዳ ሽኪ ፕራሃዳ ባስ አሜን አቱኑማ አሜን በርታ እሺ በርታ እሺ ራስህ እንጂ ጅራት አትሆንም አሜን በርታ አሜን ከላይ እንጂ ከታች አትሆንም አልሆንም በርታ እሺ አበዳሪ እንጂ ተበዳሪ አትሆንም አልሆንም በርታ እሺ አባት እንጂ ልጅ አትሆንም አልሆንም ኤላ ማራዲያ ሽ እይ ሆና አሜን የሰማው ይሄ ነው አሜን ይሄ ቀን ከማለቁ በፊት Yes. ይሄ ሳምንት ከማለቁ በፊት አሜን። ይሄ ጊዜ ከማለቁ በፊት አሜን። ለጉባኤን ሰምቻለሁ። አሜን። እግዚአብሔር እንዲህ ብሎኛል። አሜን። የአይዛቦች ልብ ወደ አንተ ይጎርፋል። ይጎርፋል። የአይዛቦች ልብ ወደ አንተ ይመጣሉ። ይመጣሉ። እግዚአብሔር አይዛቦችን ይሰጣሃል። ይሰጠኛል። አሁን እኛ ዛሬ ስናገለግል በፌስቡክ፣ በዩቲዩብ፣ በቲቪ ቻናል፣ በአንዳንድ ሶሻል ሚዲያ ጉባኤን ጠርተን ነው።
لانتاجين تيفي اسفلجيم يس فيسبوك اسفلجيم يس اكزيابي كاروكو بوتا امين حزبن هولو بفجت بفجت يتارال ايسوس جيتانا امين ايسوس جيتانا امين يا ايزابوت ليب ወደኔ ይሶራ አርቲስቶች ልብ ይሶራ የዘፋኞች ልብ ይሶራ የአይዛቦች ልብ ይሶራ ወደ ጌታ ቤት ይጎርፋሉ ይጎርፋሉ ይመጣሉ ይፈወሳሉ ይፈወሳሉ ተባረኩልኝ ቬላ ፓራዲያ እስቲ አሜን አሜን ከዛሬ ጀምሮ እጃችሁ ይሰራል ይሰራል እግራችሁ ይሰራል ይሰራል ምላሴ ይሰራል ይሰራል አይኔ ይሰራል ይሰራል ግንባር ይሰራል ይሰራል አርቂ ይሰራል ይሰራል ጥላ ጭምር ይፈውሳል ይፈውሳል አሁን ግዜ ደርሷል አሜን አሁን ግዜ ደርሷል ደርሷል አሁን ዘመን ደርሷል ደርሷል አሁን ሰዓት ደርሷል ደርሷል በግዜ ሲሆን ያምራል እስ በግዜ ሲሆን ያምራል ያምራል ያማረ ይሆናል አሜን አህዛብ ወደ ብርሃንሽ ይሰበሰባል አህዛብ ወደ ብርሃንሽ ይሰበሰባል ነገስታት ወደ መውጣጣልሽ ይመጣሉ ገና ይመጣሉ አሜን ገና ይመጣሉ አሜን ገና መፍትሄ ያገኛሉ አሜን ነጋርግና በርታ ትጋ በለው በርታ ትጋ አይዞ ከዚህ በኋላ አሜን ቁጭ በሉልኝ ኢላ በራዲያ ሽካ ባንታ ሰከበ ይሰማው ይሄ ነው yes ይሰማው ይሄ ነው አሜን ይሰነጃችሁ እንዲህ አርጉሲ ዛሬ መጸለይ ፈልጋለሁ አሜን የተኛ ሰው ከእንቅልፍ እንደሚነቃ yes የተኛ ሰው ከእንቅልፍ እንደሚነቃ አሜን የተኛ ሰው ከእንቅልፍ እንደሚነቃ አሜን ጂዳፋ አይምሮን አዘጋጅ አሜን እጅን አዘጋጅ አሜን እግርን አዘጋጅ አሜን አንተ ሰራተኛ yes አንተ ጀግና አቤት አንተ የጌታ ልጅ አቤት አንተ የጌታ ልጅ አቤት አንተ የጌታ ልጅ አቤት ከዛሬ ጀምሮ ለማንም መላገጫ አትሆነ አልሆንም ለማንም መላገጫ አትሆነ አልሆንም ማንም እንደፈለገ አያሽከረክረ አያሽከረክረ ማንም ከገባል ቃል ኪዳን በላይ እግዚአብሔር የገባል ቃል ይበልጣል ይበልጣል ያ ባንተ ህይወት ይሆናል ይሆናል ያ ባንቺ ህይወት ይሆናል ይሆናል አረ ታርግ ይቀየራል ይቀየራል እስቲ ነገር አይበላሽም ነገር አይበላሽም ህይወት አይበላሽም ህይወት አይበላሽም ኢላ በራዲያ ሽካ ባህራባ ዚሊ ፕራዳባን ተራባሽ ናይሜ ባለራ ኢኖ አው ሰራው አለ ለስራ ተነሳውና አለ yes ቀን ማታ ስለመሰራ የለበስኩ ልብስ እንኳን ቀይሬ አላቀ የሚያሾፉ አለ ንሳን በለጣል የሚያሾፉ አለ ቀልደኞች አለ yes የሚያቆቱ ሰዎች አለ ታውሱ ያቆማል አሜን ታውሱ ይመለሳል አሜን ታውለ አንድ ወር ነው እስቲ አሜን አሜን አንዳንዴ ገና ሲትነሳ ገና ሲትነሳ ታውሱ ይቀመጣል አው ሲትየት ይቆማል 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 ይቷል ያ ይቷል ይቷል አልታው ነገ እንድና ምላው ሄላሪያዲ ያሸው በኢየሱስ ትበራለህ እንጂ አሜን ትበራለህ እንጂ አልቆምም አትቆምም አሜን እሺ አልቆምም በሳንዴ አልቆምም አንዴ ቁጭ በሉልኝ ብዙዎች ሞክሯል yes ብዙዎች ሞክሯል yes ለአንድ አመት ለሁለት አመት ለሶስት አመት ለአራት ሞክሯል yes ጥሎ ሄዷል አው ቴላ ፓራዲያ ሸካ አንተ ለሙከራ ሳይሆን ለመፈጸም ትጀምራለህ አሜን ሲለፋራት ትፈጽማለህ አሜን እስ እኔ በሲ እኔ ግን ለሙከራ ሳይሆን ለሙከራ ሳይሆን ለአንድ አመት ሳይሆን ለአንድ አመት ሳይሆን ለሶስት አመት ሳይሆን ለሶስት አመት ሳይሆን ለአምስት አመት ሳይሆን ለአምስት አመት ሳይሆን ለሰባት አመት ሳይሆን ለሰባት አመት ሳይሆን ለመፈጸም ለመፈጸም እነሳለሁ እነሳለሁ እኔም እነሳለሁ እኔም እነሳለሁ የሰማይ አምላክ ያከናውንልናል የሰማይ አምላክ ያከናውንልናል የሰማይ አምላክ ያከናውንልናል ቁጭ በሉልኝ የዚህ አመት yes አሁን እጅ ዘርጋ ወደዚህ ዘርጉ እጃችሁ ሼላ ባርታን ያሳካ ዘርጋ እጅ አይ የሰማችሁ ነው የሰማችሁ ነው አዎ አንዳንዱ የሚጨነቀው ለቁርስ ነው yes ኡነት ነው ለቁርስ ኡነት ነው ለምሳ ኡነት ነው ለጫማ ኡነት ነው ለልብስ ኡነት ነው ለመኪና ኡነት ነው ለቤት ኡነት ነው ለልጆች ኡነት ነው ከዛ ያለ ፈራ ይያለው yes ይቅዱ አላማን ፕላኑ ቤት ውስጥ ነው ቁርስ ምሳ እራት አልጋ ልጆች ይሄ ነው ይቅዱ
ዛሬ እኔ ያልኩ ነው ያለው yes ለራሴ ተወልደ ለራሴ በልተ ለራሴ አትሞትም አልሞትም እሺ ለራሴ ተወልጄ ለራሴ ተወልጄ ለራሴ በልቼ ለራሴ በልቼ ለራሴ አልሞትም ለራሴ አልሞትም ከዚህ በኋላ ከዚህ በኋላ በትንሹ በትንሹ አንድ ሺህ ሰው አንድ ሺህ ሰው በኔ ያርፋል በኔ ያርፋል ታናሹ ለሺ yes የሁሉ ታናሽ ለብርቱ ህዝብ ይሆናል ይህንን በዘመኔ አፋጠናለሁ አሜን ታናሹ ለሺ የሁሉ ታናሽ ለብርቱ ህዝብ አደርጋለሁ አንተ ግን እስከ ፍጻሜው አንተ ግን እስከ ፍጻሜው ሂድ በይጣክ ብል ቆም ሸላ ግብል ቆም ሸላ የሱስ ጌታ ነው አሜን አንደ ቁጭ በልልኝ ለዛሬ አሁን ለአሁኑ ብቻ ሱካር የሚያማቸው ግፊት የሚያማቸው ነርቭ ያለባቸው በሽታ ያለባቸው ሰዎች በአንድ ቃል በኢየሱስም ተፈወሱ አሜን እኔ ዛሬ ግን የሱካር አይደለም አወራው yes የሆነ ጴንጤ አይደለም ያልኩ ያለው የሆነ ባለራእይ ይነሳል አሜን የሆነ ነብይ ይነሳል ግሸው ነው የሆነ ሐዋርያ ይነሳል ግሸው ነው አራ ጊዜ ደርሷል አሜን አያ ተገንቷል yes አንተም ተገንቷል አያ ተገንቷል አንተም ተገንቷል አያ ተገንቷል አንተም ተገንቷል አያ ተገንቷል አንተም ተገንቷል ቁጭ በልልኝ በርታ yes ጽና በርታ yes በርታ yes እጅ ግን በርታ የቅድሙ ልጅ የለም እዚህ ነበር ህፃን ልጅ ቤራ ባራዲያ ሽካባርዳ ቶሎና ና ቶሎ መጣልኝ ቆንጂዬ ነህ እንዴት ነህ ልኝ እንዴ አርክልኝ ይሄን ተሸክመ ስጠኝ ወደዚህ ስጠኝ አምጣ ቶሎ በል ቶሎ በል ቶሎ በል አረ ሰዓት የለም በእና ቶሎ በል አረ ቶሎ በል በእናት እስቲ አሜን አሜን አሁን እንዴ ሊሆን ነው አሜን ካንተ በላይ የሆነ ራእይ አሜን ከትምህርት ደረጃ ከውቀት ኢየሱስ በላይ የሆነ ኢየሱስ ንገ ራእይ ኢየሱስ ይሰጣችሁ ይሰጠኛል ቁጭ በሉልኝ የሰማችሁ ነው አዎ ከእድሜ ጋር ከትምርት ጋር የማይመጣ ከወቲ ጋር ተናይ ሆነ የማይመጣጥን yes ነገ እኔ ማን ነኝ የሚያስብል yes እኔ ማን ነኝ የሚያስብል yes ለትውልድ ሀደራ አሜን የከተማ ሀደራ አሜን የአበተ ክርስቲያናት አሜን የመንግስት አሜን የኢትዮጵያ አሜን የአባሻ አሜን የጥቁሮች አሜን ሀደራ ይሰጣችኋል አሜን እይ ግዜው ነው እስቲ አሜን አሜን አልችልም አትበል ፕላተና ነኝ አትበል ልጅ ነኝ አትበል አትበል yes ለማንም ያልሰጠው አፍና አንደበት ይነሰጣለሁ አሜን ትቆማለህ ይሆናል አሜን ንግግሪ 100 ኪሎ ግራም ይበዝናል አሜን ማንም አይቆቆም አይቆቆም አንተ ጋር ይሆናል ይሆናል yes ሂዳ ባህር ተነበና እ ቁጭ በልልኝ ይሄ ይሆናል አሜን ለአንዳንዶቻችሁ ይህ ጉባኤ ይህ አምልኮ የዛሬ ቀን የመጨረሻ ይሆናል አሜን ዛሬ ማታ ለብዙዎቻችሁ የመጨረሻ ፉሽካ ይነፋል ይነፋል አሁን ትሄዳለህ ይሄዳለህ አሁን ትወጣለህ ይወጣለህ አሁን ትሄዳለህ ይሄዳለህ ያሁኑ ጉዞ አይበላሽም አይበላሽም ያሁኑ ስራ አይበላሽም አይበላሽም ያሁኑ አይበላሽም አይበላሽም እንደው ቀኝ ከፈር ግን ዘንድሮማ ይሳካልኛል ዘንድሮማ ይሳካልኝ ትገምና ዘንድሮማ ይሆንልኛል ዘንድሮማ ይሆንልኛል ዘንድሮማ አይበላሽም ዘንድሮማ አይበላሽም ተባረክልኝ ከዚህ ቃል በኋላ እንዲህ ይሆናል አሜን እስከዛሬ ያልተፈረመ አሁን ይፈረማል ይፈረማል እስከዛሬ ያልተፈቀደ አሁን ይፈቀዳል ይፈቀዳል እስከዛሬ ያልተመታ አሁን ይመታል ይመታል ከዚህ ቃል በኋላ ለብዙዎቻችሁ መንግስት ይተባበራል ይተባበራል አይዛቦች ይገዙላል ይገዙልኛል በሮች ይከፈታል ይከፈቱልኛል ስራ በር ይከፈታል ይከፈታል የውጭ በር ይከፈታል ይከፈታል እግዚአብሔር አማራጭ ያበዛል አሜን yes አሜን አትሉማ አሜን ነካር ግን ትጋበል ትጋ በርታ በርታ ትጋ ትጋ በርታ በርታ ከዛሬ ጀምሮ በሚቆጠር በ52 ቀን ውስጥ አሜን በ52 ቀን ውስጥ አሜን
የፈረሰው ጉዳይ ሁሉ ባንተ ይጠገና አሜን የፈረሰው ሁሉ ባንቺ ይጠገና አሜን እሺ የፈረሰው ነገር የፈረሰው ነገር የተበላሸው ነገር የተበላሸው ነገር ከዚህ ቀን ጀምሮ ከዚህ ቀን ጀምሮ በሚቆጠር በሚቆጠር በ52 ቀን ውስጥ በ52 ቀን ውስጥ በኢየሱስ ስም በኢየሱስ ስም በኔ በኩል ይፈጸማል በኔ በኩል ይፈጸማል ቁጭ በሉልኝ ጊዜው ነው እና የሚሆነው አሜን እና የሚሆነው ይሆናል የአባትህ ጉዳይ የናቱ ጉዳይ የወንድሞቹ ጉዳይ የቸርቹ ጉዳይ የከተማ ጉዳይ የተበላሸው ነገር ሌላ ሰው አይመጣም አንተ ትነሳለህ አሜን ከናንተ ዘር ማንዘር አንተ ትነሳለህ አሜን እስኪ ከኛ ዘር ማንዘር ከኛ ዘር ማንዘር እኔ እነሳለሁ እኔ እነሳለሁ እኔ እወጣለሁ እኔ እወጣለሁ ግን ዝግጁ ናችሁ አዎ እጅን ከፍ አድርግልኝ እጅን ከፍ አድርግልኝ ዝግጁ ናችሁ አዎ ዛሬ ማታ ይፈጸም ይሁንልክ እጅን ከፍ አድርግ ጫው አዎ ይጫው ጥቅሙ ምንድነው ማጣፈጥ ነው ህ ማጣፈጥ ነው ጣም ያለዚያስ ይጣላል እንደ ድንጋይ አዎ ስራውን ካልሰራ ይጣላል ስራው ምንድነው ማጣፈጥ ጣም ላጣው ነገር ጣም መስጠት ራሱ ሞቶ ነው ማለት ነው ራሱ ሞቶ ጠፍቶ ነው ማለት ነው ጠፍቶ ራሱ ሞቶ ኢየሱስ ሲንዲዮ ካልሞተ ሲንዲዮ አይበቅልም ኢየሱስ ዛሬ ማታ እንዲሆናል የሆነ የሆነ ሴሎች ይሞታሉ አሜን የሆነ የሆነ ሲስተም ይሞታል አሜን ለወንገል የማይመች ፓርቲ እሱ ይሞታል ይሞታል የበሰበሰ ፓርቲ እሱ ይሞታል ይሞታል ያም ይሞታል ይሞታል አይ ዛሬ ጸልዬ ሸኛለሁ አሜን እስቲ አሜን አሜን እስቲ አሜን አሜን አሻራ ዳፋካዲ አሰባ ባለፈው ለአንዱ ጸለኩ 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 ሶየ በጌታ አይደለም ጸለኩ ጸለኩ ሁሉ ካለ በኋላ ከዚህ ጌታ ጋር መታረቅ ትፈልጋለህ አልኩ ከዚህ ጌታ ጋር መታረቅ ትፈልጋለህ መታረቅ ነው አልከው አዎ መታረቅ ትፈልጋለህ በአማኛ ብዙ ሰንስ አይሰጥም ቦሎቲኛ ሶየ ያለው ሲመጣ ልቡ ጥሩ አልነበረ ከመጣ በኋላ ሁሉ ጉዳይ አየ መጸለይ ጀመርኩ ብዙ ጸለይኩ በጣም ደስ አለውና ከዚህ ጌታ ጋር መታረቅ ትፈልጋለህ ሀካኔ ለከፋይቶ ጋርስ ሀካኔ ለከፋይቶ ጋር አንደም ተለክፍ ያለው ከዚህ በኋላማ ምን መጃ አለኝ አለ ዛሬ ማታ እንዲህ ይሆናል አሜን ለወንጌል የማይመች ባህሪው ይሞታል አሜን አከዲ ይሞታል ይሞታል ጓደኛ ያን ይሞታል ይሞታል ዙሪያ ሁሉ ይሞታል ይሞታል ወለ ወንገት እንደሳለ እንደሳለ ቁጡ አትሆነም አሜን ታሶ አትቆርጥም አሜን ገናት እንደሳለ አሜን ገናት እንደሻለሽ አሜን ተባረኩልኝ ሚገርም ጎልያድ ገዳይ ነው አው ሀ ገዳይ ነው ሰው ሁሉ ፈርቷል ፈርቷል ለ40 ቀን ሙሉ ውጪ ይወጣል አው ሰው ካለ ይላል ይላል ያስፈራራል ከዳዊት ረጃጅም ቸሉ አሉ ቆንጆች የሉም አሉ የተማሩ የሉም አሉ መልክ ያሉም አሉ ቋንቋ የሚችሉም አሉ አሉ አይደለም አሉ እነዚህ ሁሉ ፈሩ አይደለም ፈርተዋል ቁጭ አሉ አዎ ግን ዳዊት ምን አለ የማናቹ ልብ አይውደቅ እኔ ገጥመዋለሁ ሄ ኤላ ባህራ ቆይ እኔ ምን አዎ ሶዮ ጀግና ነው ጀግና ነው ገዳይ ነው ገዳይ ነው ገዳይ እኮ ባይሆን እኮ ሁሉ አይፈራም እኮ አይፈራ ግን ዳዊት ምን አለ ይሄን እኔ እነሳለሁ አይስ ጊዜው ነው እንሶ እኔ ገጥመዋለሁ በሌላ ቋንቋ ከሞትኩ እሞታለሁ እኮ አዎ ተባረኩልኝ ሚገርም ከሞትኩም እሞታለሁ ሚገርም ከሞትኩም እሞታለሁ ምን አገባኝ አለልም አሁን በአይናችን መጥቶ አሁን በወንገል መጥቶ አለ አሁን በቃሉ መጥቶ እኔ ከዚህ በኋላ ወዲ ወዲ አለልም ይሄ ጎልያት በኔ ይሞታል yes እጥለዋለሁ እኔ እነሳለሁ yes ትላንትና እዛ አንበሶች እዛ ድቦች yes ያለማ ያ ጌታ ከኔ ጋር አለ እነሳለሁ yes ለከታከ ባልራኤ መሆን መስዋዕት ያስከፍላል ያስከፍላል በነፍስን ጭምር ነው በስጋን ጭምር ነው ያስከፍላል ታቀለ አንዳንድ ጊዜ ለወንገል ተብሎ በወንገል አላማ አንዳንዴ እኮ ለወንገል ከሆነ እጥፍ ምትለው ጉዳይ አለ ታደል ምን አለ ይሄን ምግብ አንበላ አይስ አንበላ ምግቡ ይቅር አስ በንጉስ መብልና መጠጥ እንዳይረክሱ በልባቸው ወሰኑ ቆንጆ ምግብ ቆንጆ ምግብ ቁርጥ እንበል የሚጣፍጥ ስጋ እንበል የተሻለ ለጌታ ብሎ ይሄ ነው እንብያለው ይሄ በቃኝ አለ ለከለ ወንገል አንዳነ የሚያስቀላው እጥፍ ይባላል ያስ
كذا متونا كذا عليه جمرو سماچون كون انتنا انتنا مبارو سيم انكون سلكبد سماچو يكير يس سماچو يكير سبامنو يالو سماچ سمو عينك ابنجي سماچني يكير هلا بحر داشيكا سمو بچ عينك ابنجي سماچني يكير بسو بچ اتمطو بننجي ليلاون تشلالاچوان إنه ملِب لك سمو أغانتي أوطال يا أوطال يموتون ياسنسال يموتون ياسنسال يمايون يايال يمايسمون يسمال يمايناغرون يناغرون يرامدون يرامدال سمو يادرقال يادرقال نكاري نعنتي زكو ملي لك سمو أغانتي أوطال يا أوطال يموتون ياسنسال مايسمون يسمال مايون يايال مايناغرون يناغرون شباوشن يترترال تالا سمي مني سرال منم أنت منم يا أنت سمين سرا مينم ATM كارت بتاوتانو أو متاوك يا بناوتا إنه ملهم أهو كاتمالا ميا بالان لسمونا وين لسماچن بلونا لسماچن هكا كريزنا درو كريزنا أهون أو ميا بالان هو سماچنو سماچنو أهون نا يسمو قدينو يسمو قدين سايون يكبراچن قدين سمين لمن تنكا تبارك الله بزوالا بزوالا دم سمو yes. سمي سمو سمي لذا الدراما مي اسرا طوات ماتا عندنا مسكل عندنا ايه كله دراما اند برهنيا اندي سو كبراي يقويال انت دراما مي سلاسو لسمو ምገምና ስማቹ ይቀየራ ስሙ አይነካ በእንጂ ስማችን ችግር የለም yes ايه ሁሉ እጥፍ ያሉ እጥፍ ያሉ እጥፍ ያሉ ሄዱ በኋላ ግምና ነው ለዚህ ምስል አንሰግድም ያልሰገደ ሰው ቢኖር yes and ቅድም ምግቡ እንብያሉ አዎ ስማችን ችግር የለም አሉ አዎ ለላማ መጥቶ ይሻላል አዎ አሁን ግን በዋናው መጥቶ ለዚህ ምስል ያልሰገደ ሰው yes አሁን አንደራደርም አሉ። አዎ ንጉሶ አሁን አንደራደርም ስለምግቦች ይገለን ስለስማችን ይገለም አሁን ግን ለዚህ ምስል አንሰግድ ታለከ አንዳንዴ ይሄ ክርስቲና ይዘ ሲትየት ባለታ እስቲቱን እጥፍ እጥፍ ምትሎ ጉደም አለ አዎ ሄደ ምትፋለጦ ጉደም አለ አለ ፊት ለፊት ምን ማረግ አልችልም ጎልያድን ይያጅክ አሁንም ይችላል yes አንበሳ ብቻ አይደለም ለዚህን ጭምር yes ጂ ከፈርግልኝ የቤታቹ ጎልያት ባንተ ይሞታል ይሞታል የቤታቹ ጎልያት በኔ ይሞታል የክርስቲያኖች ጎልያት በኔ ይወርቃል የመንግስቱ ጎልያት በኔ ይወርቃል የከተማ ጎልያት በኔ ይወርቃል ኢየሱስ ጌታ ነው አሜን በነ እንትና ያልሞተ yes በነ እንትና ያልሞተ እኔ ዛሬ ማታ እንብየው ነው የሚከተለው እስከ ዛሬ ያልተመከረ ዋናው ሰሞኑ ይደፈራል ይደፈራል ሰሞኑ ይደፈራል ይደፈራል ሰሞኑ ይደፈራል ይደፈራል آمين آمين ساول شي قدله يس داوود الف قدله ايه مو ليلا قد ياسنسا اه طور ساول شي قدله داوود الف قدله يقنات منفذ ياسنسا اه يقطر ايه يقطر قد حسامي يخلصكم زاري ماتا جيتا يسطاچوال آمين كزاري جمرو ليرا ياچو نور آمين ጓደኛቹ ራይ ይሁን አሜን ጸሎቴ ራይ ይሁን አሜን ዋን ነው ይሁን አሜን እሺ ዋን ነው ብለሰነ ዋና ከዚህ ማታ ጀምሮ ብለሰ ከዚህ ማታ ጀምሮ በኢየሱስ ብለሰ በኢየሱስ በማይሆን ቦታ በማይሆን ቦታ አልቀመጥም አልቀመጥም ከጌታ ዘንድ የሰማው ጉዳይ ይሄ ነው ከጌታ ዘንድ የሰማው ይሄ ነው አንድ የማወራ ነገር አለ ዛሬ ማታ ሶስት ስልክን ቻርጅ እንደሚያደርግ ለአንዳን ሰዎች የእምነት ኃይል ይጫናል አሜን yes እስከ ዛሬ ፈሪ ነበራችሁ አይደለም አዎ ከወጣው በኋላ ባይሳካ ቢከስልስ እንብካለ ሶካል ሰማ ፈራችሁ አይደለም ዛሬ ማታ ብዙዎቻችሁን ደፋር የሚያደርግ የእምነት ኃይል አሜን ከአንበሳ ጋር yes ከድብ ጋር yes ከጎልያድ ጋር yes ከሳኦል ጋር yes ከኤርትራ ጋር ህያው ጌታን አመላቹ ይሄ ጉዳይ በህይወት ይሆናል አሜን ይሄ ጉዳይ በህይወት ይሆናል ይሆናል ካሳብ እንዳልወጣ እግዚአብሔር ቤቱን ካልሰራ ሰራተኛው በከንቱ ይደክማል
እግዚአብሔር ቤቱን ካልሰራ ሰራተኛው በከንቱ ይደክም ዋና ሳቤ ይሄ ነው እግዚአብሔር ያልሰራው ራይ ያልሰራው ቤት ያልሰራው ቢዝነስ ያልሰራው ትዳር እግዚአብሔር እጀለለም ብቻ አሳ ከውሃ ውስጥ ወጥቶ አቅም እንደሌለው አሁን ከዛሬ ማታ ጀምሮ ለብቻችሁ እስካሁን ሰርታችሁ ነው ባዶ የሆናችሁ ከዛሬ ማታ ጀምሮ ከኢየሱስ ጋር ስለምትሰሩ አሜን አሃዳሃዳባ ቀኝን ከፋርግና ከኢየሱስ ጋር እኔም ሰራተኛ ነኝ ከኢየሱስ ጋር እኔም ሰራተኛ ነኝ ድገሙና ከኢየሱስ ጋር እኔም ሰራተኛ ነኝ ከኢየሱስ ጋር እኔም ሰራተኛ ነኝ በቅርበት በቅርበት እስካሁን ለብቻ ወጥ ነው እንብያለሁ አንተ ነህ የርከው ለብቻ መስሎክ ሐዋርያ ጳውሎስ አምስት ሀገር ሄደ አምስት ሀገራት ዞሮ ዞሮ ባዶ እጅ መጣ ባዶ እጅ ከመጣ በኋላ ማታ ጌታ በአንድ ሰው ሆኖ ናና ተሻግሬ ይርታን የምር አንድ ሰው መጣ ድምፁ ከሱ ነው አመነ እስከዛ እኮ ሙከራ ነበረ አሁን ሰምተው ወጣ ባዶ እጅ ሲወጣ ከተማ ላይ አይዛቦች ሞልቷል ግን ሲሄድ አይዛቦች ሁሉ እጅ ሰጡ ዘርጉ እጆቻችሁ ጴንጤ በሞላበት ሀገር ያቃተ ወንጌል ክርስቲያኖች በሞሉበት ሀገር ያቃተ ወንጌል በቅርቡ እንዲህ ይሆናል አሜን ወደ ሴመንት ይሄዳል አሜን ወደ አረብ ሀገር አሜን ወደ ነጮቹ ጋር አሜን ጥቁሮቹ ጋር አሜን ወደዛ ይሄዳል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እግዚአብሔር ካንተ ጋር ይሆናል ይሆናል ተባረኩልኝ እስቲ እጃችሁ ከፍ አድርጉልኝ ዛሬ ማታ የምስራች ዛሬ ማታ የምስራች ከዚህ ጉባኤ ከዚህ ከተማ ከዚህ ውስጥ እዚህ ውስጥ ያለው ሁሉ አንድ አይደለም አሁን ነጋዴዎች ይነሳሉ አሁን ቤቶች ይነሳሉ አሜን ፓስተሮች ይነሳሉ አሜን የተቀቡ ይነሳሉ አሜን ይደግማሉ እግዚአብሔር ቤቱን ካልሰራ ሰራተኛ በከንቱ ይደክማል ቆይቼ የእግዚአብሔር ደጅ ጠናሁት እርሱን ዘንበል ሃሌሉያ ቆይቼ የእግዚአብሔር ደጅ ጠናሁት እርሱን ዘንበል ሃሌሉያ አሁን እንዲህ ይሆናል አሜን ከዛሬ ማታ ጀምሮ በእውነት አትነካም አትለካም አሜን እስኪ ከዛሬ ጀምሮ ከዛሬ ጀምሮ በኢየሱስ ስም በኢየሱስ ስም እስኪ አንዴ ቃል አንብብልኝ በጌታ ስም አነባለሁ በጌታ ስም እንሰማለን እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ዲገምልስ ያንደ እግዚአብሔርን በመተማመን የሚጠባበቁ ግን ኃይል በመተማመን በመተማመን በምን በመተማመን እንዲህ ይሆናል አሜን የደገፍኮ ያሻግርሃል አሜን ቀኝን ከፋርገና እንዲህ ብለህ ከኔ ጋር ሸላባሃ የሚያሳርፍ ጌታ እንጂ የሚያሳርፍ ጌታ እንጂ የሚያሳፍር ጌታ የለኝም የሚያሳፍር ጌታ የለኝም ትገምልኝ አንዴ የሚያሳርፍ ጌታ እንጂ የሚያሳፍር ጌታ የለኝም አንድ ነገር ልበላችሁ በጌታ እነዚህ ሰዎች ጌታን በመተማመን የሚጠብቁት በምቹ ዘመን አይደለም በመከራ ዘመን በሰልፍ ዘመን ሰዎች ሁሉ በሚጸየፏቸው እናንተ ተራ ናቸው ብሎ እንደ ተራ ነገር ሲቆጥሯቸው እንደ ባዶ ነገር እግዚአብሔር እንደ ተዋት እግዚአብሔር እንደ ረሳት በእግዚአብሔር ዘንድ እንደ ተጠላችና እንደ ተገፋች የሰማይ ፕሮግራም ከሷለ እንደ ቆመ ሲቆጥሩ እግዚአብሔር መጣና ስም ያለ ንስርም ወደ አለት ውስጥ ገብቶ ክንፎቿን እንደምትነቃቅል የበሽታን የስድብን ምናዳ እንደምታራግፍ በቃ አበቃላ ሲባል እንደ ገና እንደምትነሳ ዛሬ ማለዳ ላይ መልእክት አለ ከስድባችሁ ይልቅ ባታችሁ ይገለጣል አይ ከለቀፈታው ይልቅ ክብሩ ይገለጣል በጣም የሚገርመው ነገር ያበቃላት መሰለ የሆነ ጊዜ የባቢሎን ሰዎች ሲማርኳት እንደ ተራ ነገር ሲጫወቱባት እነ ነህምያ ተነስተው ቅጥርን እስከሚሰሩ ድረስ የኢየሩሳሌም ቅጥር ሲፈርስ በር የሌላት ሆና ተቃጥላ ስትቀር የመቃብር ታሪክ የነበራት ተራ ስትሆን እግዚአብሔር የጠራት ከግብጽ አምጥቶ የተከላት ያበበች ያቆጠቆጠች ያፈራች ለብዙዎች ማረፊያ የነበረች ተራ ሆነች ከዛ እንደዚህ ያለው አምላክሽ ወዴት አለ አዳኝሽ ወዴት አለ ታዳጊሽ ወዴት አለ ሲሉ ሰማይ መጣና እንደዚህ ያለ አንድ ነገር ስሙ አለ በመተማመን በስድ ውስጥ በመተማመን በሟተኞች ሰፈር በመተማመን ከሰረ ሲሉ በመተማመን
أبقى سلو بمتمامل يسو أقل قلوت لك قايدة لم سلو بمتمامل سألواتهم لسالو وشاد رسلو بمتمامل بزيور ملك تالي ينسو مرش ودوانا يانتا ودفيتيونا يميقر بوراقر بقى تواردشال أبقى لش أكتمش سلو عند زيادة عند تراسو زبنيا يمي مسل تاريكي أبقى يمي مسل تباكي يبالا تاريكي نبرا تاريكي ندريلو بالا ولتاونا ولتا ندريلو يتك على ترزي عزاسو سماي متان عند زيادة جيزيكنو زاري عند نقل لنقر زبنيا لتون تشلال يمي تبراو لاي نوري شلال بميك التلو جيزيك على بطوة دان تيزورا በጣም የሚገርመው ነገር ዘበኛ ነው ሰውየው ዘበኛ ነው ግን ያስፈራል ለምን በመተማመን እ ያ በስልጣኑ ነው እሱ ግን በቅባቱ ነው ሰውየው ሰዎች ሁሉ ሲሰግዱለት እየ ተማምኗል ቆይ አንተ መተማመን ምን እንደሆነ እና ያለን አሉ ጓደኞቹ የተማመንኮ ምን እንደሆነ እና ያለን ብሎ መጥቶ ለሃማ ነገሩት እ ሰውየው እንደዚህ ነው ሲሉት ሰውየው አሁን መጣና ዛሬ ጉድን እና ያለን እንደዚህ ሲሉ ሰውየው ይለ በመተማመን እንጂ በመጨቃጨቅ አይደለም So you almost at Dala, because I you. I sucked him out. Sima, Samonu Macharashakno. Antabichasam Zerin Charisalo, Dab Dabes Af. Laka Xavier, Dab Dabes Afifak de Lachal, Masfas Amnomical Kilatu. Zare Marada Malik Talin. Yes, I put the Dab Dabetara Yona. Yet as a gacha, what a man can do Yona. Because I am Migar Monaga, Dab Dabet, Dabla Cargo Sifo. Yamigar Monaga, in a Migarman, yes, oh, yeah, and Asian. እንጨት ምገዛል ግን የማይነቃነቅ አንዳል እነዚህ የሚያወሩት ሁሉ አሽከሮች ናቸው ይሄኛው ግን ኪዳን አለ በመተማመን ነው የቆመው ከዛ አየች አጣ ጉድ አረጋለሁ አስቴር ገና እኮ አልገባችም ገብታ ቢሆን ኖሮ መተማመኑ ነበር ይባላል ሰውየው ጸጥ ብሎ ነው የቆመው ከዛ እንደ ያለ እሱ ሲነካ ንግስቲቷ ቆረች ዘንድሮ እነሱን የሚያግዙ እጆች ይመታሉ زبي مزاف قدوسو ايلم جن استين ساسبو يسو فاميلي ساتون አልቀረችم استين ستوارد سراو تبلاش زاري ماردا نغرالو يتمامنوتن هايلاچول سماي متالا كذا يميغرمو نغر اواج وطا اواج سي وطا اندزي ياله زرشين انداتناغري اغزيابيرن بمتمامن غبي غوساشين انداتناغري اغزيابيرن بمتمامن غبي لسالم انداتاور اغزيابيرن بمتمامن غبي ماننش تلون زبلش اني نين بياچ እኔ ነኝ በይ ብቻ ይልበል አው ዝብለሽ ግን ገና ስትገባ እንደዚህ አለ አንቺ ነሽ ይታየኛል አለ አንዱ ጃንደረባ ይላል ቀድሞ ወሰዳት ይልና ወደ ጓዳ አስገባት ይላል ዘመድ ያላቸው ደጅ ይያሉ ጌታ ነው የጠበቁ ገቡ ዛሬ ማለዳ መልእክት አለኝ ትምብት ያላቸው ቃል ያላቸው ባለ ራዮች የተደበቃችሁ ከዚህ ማለዳ ጀምሮ አደባባው የናንተ ይሆናል ለከ አስቴር ባለ ራይናት ከዛ ሲጠበቅ ሞቷ ሲጠበቅ ውርደቱ ሰውየው ማለት ነው አስቴር እስከምትገባ ድረስ ያስፈራራው አስቴር ገብታ ሲትገባ ንጉሱ እንደዚህ ያል እቺ ናት ብሎ ካስገባ በኋላ ሰውየው ዘመድ አለኝ ማደርግ እንዳለ ምናምን አይደለም ያለው አሁንም እግዚአብሔርን ይጣበቃል አንተ ንግስቲቷ የሱ ልጅ ሆና የሱ ልጅ ሆና ልጅናት አይልም አንተ አባት አለ ምተማመነው አለ መከታ ጋሻለኝ ከዛ ቁጭ ብላ አንድ ቀን እንደዚህ አለ ንጉሱ አይሁድ የሚባለው ዘር ሁሉ አጠፋለሁ ብሎ ደብዳቤ ያጻፈ ደብዳቤ አጽፎ ከጨረሰ በኋላ እንደዚህ አለ አስቴር ሆይ አለ አንቺ ዝም ብቲ ለአይሁድ ከሌላ ቦታ ዛሬ ማለዳ እንደዚህ ልበል ከተዘጋው በር ይልቅ የሚከፈተው ይበልጣል እ ጂናንስ አይላ ፕራ ቁጭ ብለው ቁጭ ብላችሁ ጀውቻችሁን አንሱ ከዚህ ማለዳ ጀምሮ እናከራለሁ እግዚአብሔርን ስለጠበቃችሁ መኪና ወደ እናንተ ይመጣ አባቴ የሚገርመው ነገር ቅባቱ እ ቀለበቱ ዘመኑ ወደ ማን ነው የሚጠጋው ወደ መርደኪዮስ ሚያስፈራራው ሃማ ቤተ መንግስት የሚውለው ሃማ ሰውየው ዘበኛ ነው ግን እግዚአብሔርን በመተማመን የሚጠብቁ ኃይላቸውን አይደክሙም አይታክቱ አቻቻቻቻቻ ዘንድሮ እንደዚህ ይሆናል መርከምህን ያወሩ ሰዎች ማደግህን ይለፈልፋሉ ሄይ ሞትህን ያወሩ ሰዎች መብዛትህን ያወራሉ እጆቻችሁ ከፍ አድርጉ ከፍ አድርጉ ልባርካችሁ ልባርካችሁ ወይ ዘንድሮ ቀለበቱ ከነሱ እጅ ወጣ ወደ እናንተ እጅ ይገባል ወይኔ ወይኔ አቻካ ፕራሃዳ ሽካ
እኔ እንደዚህ ልበላችሁ ቀድም እንደዚህ ያለ ነው አባ ገበሬ አለ ነጋዴ አለ ባለሀብት አለ ባለ ስልጣን አለ እዚህ ውስጥ አለ ብሎ ሁሉ እኔን ያገኘኛል አቻ ካራዲያስ አንሳ ይሄ የትንቢቱ ቃል የሚፈጸም እንጂ የሚዘገይ አይደለም ከዛሬ ቀን ጀምሮ ዋናው ደጅ ላንተ ይከፈታል አባቴ ቆይ እኔ ምን እና እንደዚህ ጋር አንተን ትብት ምትናገረው ቃል መታወጣው ለነማርድክዮስ ነው ለነመርድክዮስ ነው ለነአስቴር ነው ለነአስቴር ነው ስለዚህ እንዲበልልኛ እሺ በቅርብ ቀን በቅርብ ቀን በብዙ ቋንቋ በብዙ ቋንቋ ስላንተ ስላንተ ስላንቺ ስላንቺ በየከተማው ይወራል በየከተማው ይወራል ልናገር ወይ በአንድ መቶ 27 ሀገር ለጥፋት የተጻፈው ደብዳቤ ያ ደብዳቤ ሳይሻር ሌላ ደብዳቤ ፈጥኖ ስላንተ ይወጣል የሚገርመው ነገር አባቴ በንጉሱ ህግ በስርዓቱ ደብዳቤው መሻር አይቻልም ንጉሱ እንደዚህ ያለ ዝም በሏል እንካ ቀለበቱናል ይሄን ቀለበታ እሱ የተጠቀመው እንካ አንድ ነገር አርክ እንደሚመች አርገ በልዩ ልዩ ቋንቋ ደብዳቤ አጽፋቸዋል ጻፍ አይደለም እዘዛሉ ማዘዝ ያንተ ነው ማስተርጎም ያንተ ነው እንደምቾት ጻፍ ከዚህ ወር ጀምሮ ለብዙዎቻችን እንደሚመቸን ይጻፍ ወይኔ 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 ልናገር ወይ ተቀላባ እንደሚመቻቹ ከፈለክ በወላይተኛ በትግረኛ በአረብኛ በእንግሊዘኛ በፈረንሳይኛ በሁሉም ቋንቋ ከዛሬ ቀን ጀምሮ ስላንተ ክፋት በጻፉ ሰዎች እጅ እንደገና ስላንተ መልካምነት ይጻፋል በጣም የሚገርመው ነገር ደብዳቤው ከወጣ በኋላ ትላንት ለመግደል ፌሮ የገዙ ትላንት ለመግደል ገጀራ የገዙ ትላንት ለማጥፋት በቤታቸው ላይ መግደያ መሳሪያ የገዙ ሁሉ ወደ አይሁድነት ይላል አጃካታ ካርታ ደብዳቤ ይዞ መጡ ጊዜው የናንተ ነው ተረው ዛሬ ማረዳ እናገራለሁ የተዘጋው ያንተ ዶሲ ይከፈታል የተዘጋው ያንተ ዶሲ ይከፈታል አንዴ እንኳን ማለም በግሮቻችን ሁለት እጃችን ከፋርጉ ዛንደ እሰነ ኢየሱስ በለሲ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ እየሰንተ ነው ሶስት እየሰንተ ነው ሶስት እግዚአብሔር ቤቴ ካልሰራ ሰባተኛ በከንቱ ይደክማል እግዚአብሔር ቸርች ካልሰራ ባልራይ ቤቴ ከንቱ ይለፋል እስከዛሬ ሳገለግል ለኔ ጭም ጌታ አልተናገረኝ ትላንትና ማታ በነበረው ቆይታ ጋር ተናገረኝ ለኔ ለሰው ዳንሳ ጀምር ከዚህ በኋላ ቸርች ሆነ እሰራለሁ አሜን ይያው ጌታ ነው ማለት እኔ እሰራለሁ አሜን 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 አገልጋዮች የምስራች አሜን ከዛሬ ማታ ጀምሮ አገልግሎታችሁ የድካማ ይሆነ አሜን ኑሯቹ የስጋታ ይሆነ አይሆነ ንጋዶች የምስራች አሜን ከዚህ በኋላ እየሰጋቹ ወጣቹ እየሰጋቹ አትመለሱ አሜን ስትወጣ ሰላም ይሆነ አሜን ስትመለስ ምዝጋና ይሆነ ይሆነ ስትወጣ ሰላም ይሆነ ሰላም ይሆነ ስትመለስ ምዝጋና ይሆነ አሜን ሁለተኛ ጉዳይ እስከዛሬ ብዙዎቻችሁ ወጣችሁ ሰራችሁ ለፋችሁ ጀመራችሁ ድካም አልቀረም ሁሉ አልቀረም የፈልጋችሁ ጉዳይ ያላገኛችሁ ለብቻቸው ወጣቸው ነው ከዛሬ ማታ ጀምሮ ከኢየሱስ ጋር ስለምትወጣ ማላሻ አሁን ከተማው አይችልም አሁን ሟርተኛ አይችልም አይችልም አሁን ደጋሚ አይችልም አይችልም አሁን አይዛብ አይችልም አይችልም ስልጣን ያለው አይችልም አይችልም ዘመድ ያለው አይችልም አይችልም ጓደኛ ያለው አይችልም አይችልም እስያን ማንንም አይችልኝ ወሰን ማንንም አይችልኝ የአይዛቦች ልብ የነገስታት ልብ ልብ የአርቲስቶች ልብ ልብ የከተማ ልብ አሁን ወደ ጌታ ቤት ይሆናል አሜን አሁን ወደ ቤት ይሆናል ይሆናል ደስታችሁ ሙሉ ይሆናል ይሆናል